እግር ኳስ ፌዴሬሽን የፕሬዝደንት የስራ አስፈጻሚዎች ምርጫ ሊካሄድ ቀናት ብቻ ቀርተውታል ጉባኤው እግር ኳሱን በደንብ የሚያውቁ ልምድ ያላቸው ና የኢትዮጵያ እግር ኳስ አሁን ካለበት ችግር ሊያላቅቁ የሚችሉ ፕሬዝደንት ስራ አስፈጻሚዎች መምረጥ አለበት መራጮችን አቅጣጫ ማስያዝ ከአካባቢውነት የጸዳ ለስፖርቱ የሚጠበቀውን የስፖርት አመራር ክህሎት ያለው የኢትዮጵያ እግር ኳስን ነባራዊ ሁኔታ በትክክል የሚያውቅና በስራው ላይ በቆራጥነት ለመስራት ተነሳሽነት ያላቸው ግለሰቦችን ወደ አመራርነት እንዲመጡ ወይንም እንዲመረጡ ለማድረግ ግንዛቤ መፍጠር ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምንውላችኋል ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው ከዚህ ጋር ተያይዞ እንግዲህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን አዘጋጅነት በፕሬዚደንታዊ ምርጫና በስራ አስፈጻሚዎች ምርጫ ላይ እዚህ እንግዶች ጋብዘናል ከእንግዶች ጋር ውይይቶችን ስናደርግ ቆይታ እናደርጋለን ሰላማዊ ደጀን ይህንን ዝግጅት ወደ እናንተ በመምራት ከእናንተ ጋር ቆይታ አደርጋለሁ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የተዘጋጀ የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝደንትነት ነትና የስራ አስፈጻሚዎች ምርጫ ምን መምሰል አለበት በሚል ከባለድርሻ ድርሻ አካላት ጋር የሚደረግ የውይይት መድረክ ነው የኢትዮጵያ እግር ኳስ ከጊዜ ወደ ጊዜ ያለበት ደረጃ አሽቆልቁሏል ጉዳዩ የሚመለከተው የኢትዮጵያ እግር ኳስ ፌዴሬሽን በየጊዜው ከመነታረክ ና ከመጨቃጨቅ ባለፈ ለችግሩ መፍትሄ የሰጠ አይደለም ምርጫ በደረሰ ቁጥር ግን በቡድን በመከፋፈል የሚዲያ አጀንዳ ከመሆን ባለፈ ያ ሀላፊነት ወንበሩ ላይ ተቀምጠው ለውጥ አምጥተዋል የሚባልላቸው አመራሮች አልተፈጠሩም በፌዴሬሽን ውስጥ የሚወከሉ አካላትም የክልሉ ውክልና ከማሟላት ባለፈ ለስፖርቱ የሚያውቁ ልምድ ያላቸው ከግል ጥቅም ና የጸዱና የህዝቡን ጥቅም የሚያስቀድሙ ነበሩ ብሎ ለመናገር አያስደፍርም የእግር ኳሱን እድገት ግን በየለቱ እያሽቆለቆለ የስፖርታዊ ጨዋነትም እየጠፋ ዛሬ ላይ ደርሰናል ችግሮቹ ምንድናቸው መፍትሄው ምን ይሁን ከማን ምን ይጠበቃል? የፌዴሬሽኑ የጉባኤ አባላት ምን አይነት አመራር መምረጥ አለባቸው የሚሉት ጉዳዮች የዛሬ ዋነኛ ርሰ ጉዳዮች ናቸው ክብራን ታዳሚዎቻችን እዚህም በስቱዲዮ የምትገኙ ታዳሚ እንግዶቻችን እንኳን ደና መጣችሁ ለማለት እንወዳለን አብራችሁን ቆዩ ቀድሞ አመራሮች ለቀድሞ ተጫዋቾች እንዲሁም ለዳኞች አሰልጣኞችና ለመገናኛ ብዙሀን አባላት ጥሪ አድርገናል ያገባናል ይመለከተናል ብላችሁ እዚህ ስለተገኛችሁ እጅግ አድርገን እናመሰግናለን አካሄዳችን የሚሆነው ለእያንዳንዳችሁ አምስት አምስት ደቂቃ ሰጣለሁ በተለይ ደግሞ በሁለት ንዑስ ጉዳይ ላይ እንወያያለን ዋነኛው የኢትዮጵያ እግር ኳስ ፌዴሬሽን የምርጫ ሂደት እንዲሁም የሚመርጡት እና የሚመጡት ምን መምሰል አለበት የሚል ሁኖ ነገር ግን እስካሁን ምንም አይነት ጥናት ባይካሄድበትም በርካታ ጊዜ የተለያዩ ችግሮች በኢትዮጵያ እግር ኳስ ላይ ሲነሱ ቆይተዋል እነኚህ ማነቆች ምንድን ናቸው ከሚለው እንነሳ እያንዳንዳችን ከተለያየ የሙያ ድርሻ እንደ መምጣታችን የተለያዩ ሀሳቦች እግር ኳስን ሊያሳድጉ የሚችሉ ችግሮች ይነሳሉ በሁለተኛው ምራፍ ደግሞ መፍትዎች እና የሚመጡ አመራሮች ደግሞ ምን ይዘው ይመጣሉ የሚለውን ነገር ነው የምናነሳው ስለዚህ መጀመሪያ የሚመጡ ሀሳቦች ከችግሮች ጋር ተያያዥ ስምምነት ያላቸው ይሆናሉ ወደ መፍትዎች የሚገቡ ሀሳቦች ካሉ ሀሳቦችን ለመቁረጥ እገደዳለሁኝ ማለት ነው ስለዚህ መጀመሪያ የምናደርገው የኢትዮጵያ እግር ኳስ ችግሮች ምንድን ናቸው በተለይ በርካታ ጊዜ የተነሱ ችግሮች አሉ ነገር ግን መፍትሄ ለማስቀመጥ ከችግሮቹ መነሳት የመጀመሪያው ነገር ስለሚሆን ሀሳቦችን ማንሸራሸር እንጀምራለን ወደ እናንተ ነው በቀጥታ እድሉን የምሰጠው ከማን እንጀምር አመሰግናለሁ ኢንስትራክተር ሽፈራው ሸቱ ባላለው ኢንስትራክተር በመሆን እንግዲህ ለ13 እና 14 አመት ያህል የቆየ ነኝ የኢትዮጵያ ፉትቦል ችግር በርካታ ነው ከዛም ሞዲህ የተፈጠሩት ከዛም በፊትም ቢሆን ችግሮቹ እየጎሉ አይምጡ እንጂ ከነበሩት አንዳንድ ክንዋኔዎች አንጻር ችግሮች የማያጣው ቤት ነው ቤቱ የታወቀ ነው። ይህ ሁሉም አባባል ነው አሁን የመጣ ነው ነበር መስገን እንግዲህ በሰጠን እድሜ ውስጥ ብዙ ሁኔታ አይተናል የቱን አንስተን የቱን እንደምንጥል በጣም ያስቸግረኛል ይሁን እንጂ አሁን ለተያያዝ ነውና ወሳኝ ለሆነው ጉዳይ መነሻው አርገን ለመምጣት የሚያስችለን እዛ ቤት ውስጥ ያለው ያወቃቀር ስርዓት ነው መጀመሪያው ችግር አንድ ራሱን የቻለ ሲስተም ያለመዘርጋቱ ነው ሲስተም መኖሩ የሰዎች መለዋወጥ ፔሪዮዲካል ይሆንና በፔሬድ በወቅት ቢለዋወጡም ሲስተሙን ተከትለው ነው የሚሄዱ ትግሉ ከምን ጋር ይሆናል ከሲስተሙ ጋር ይሆናል ደካማ የሆነ ሲስተም ያረጄ መለወጥ ያለበት ሲስተም ይቀየራል ትግሉ ከዛ ጋር ነው የሚሆነው ከሰዎች ጋር አይሆንም ስለዚህ ሁል ጊዜ ወደዛ መድረክ የሚመጡ ሰዎች ለመስራት ራሳቸውን አስቀድመው ለውጠው የተዘጋጁ መሆን አለባቸው እኛ የምንፈልጋቸው ሰዎች እነዚህ ነው ከጊዜ ጊዜው ጊዜው የሚፈቅደውን የዓለም ፉትቦል የሚመራበትን ደንብና ህግ ተከትለው ራሳቸውን ለውጠው የሚገኙ ሰዎች ያስፈልጉናል እነኚህ ከምን ይመጣሉ ያልን እንደሁም ደግሞ በኋላ ወደ መፍትሄው ቅድም እንዳልሽ ወደ መፍትሄው ስንሄድ እንነጋገራለን ነገር ግን እንደነዚህ አይነት ሰዎች እዛ ቤት ውስጥ መኖር አለባቸው እዛ ቤት ውስጥ እስከ ዛሬ ድረስ ሳይኖሩ ቀርተዋል ብሎ መደምደም ያስቸግረኛል ለእኔ ሰዎች ይኖራሉ ብዙሃኑ ግን በርካታው ግን ይሄን በምንፈልገው ሲስተሙባቸው እና ይሄ ሁኔታ ባለበት ሁኔታ ግን የሚመጡት ሰዎች ምን አይነት ሰዎች ናቸው አመጣጣቸውስ እንዴት ነው ነው ተብሎ ነው መመርመር ያለበት በተልእኮ ነው የሚመጣው እውን ሙያዊ አስተዋጽኦ ለማድረግ ነው እዛ ቤት የሚገባው እዛ ከገባሁ እናደረግልለሁ እዛ ከገባሁ ልግባ እንጂ እንዲያደረግልለሁ እየተባለ የሚመጣበት ቤት ነው ቤት ብዙ ጉድ አይተናል ብዙ ሁኔታዎች ታይተዋል እነኛ ጉዶች ደግሞ ራሳቸውን እየገለጡ ጉድ እየሆኑ መጥተው ዛሬ ይኸው ይፋ የሆኑ ጉዶች ሆነዋል። እና ስለዚህ ከፍተኛ ጥንቃቄ የሚደረግበት ነው ችግሮቹ አንድ በአንድ የሰለጠነ የሰው ሀይል እዛ ቤት ውስጥ በአግባቡ ያለመደራጀት ጉዳይ አንዱ ደግሞ ትልቁ ችግር ነው ሰለጠነ የሰው ሀይልን ማያዝ አግባብ ካላቸው በየጎንዮሽ ግንኙነት ከሚያደርጉ ባለሙያዎች ጋር መገናኘት ቤቱ ክፍት መሆን ለሚዲያም ቢሆን ክፍት መሆን አለበት እኔ በዚህ ነው ማምነው ድሮም ቢሆን ድሮም ቢሆን ነው ማምነው ለሚጠየቁ ጥያቄዎች ግልጽ የሆኑ ምላሾች መስጠት የችግሩ ተካፋይ ጥያቄ የሚያቀርበው አካል የችግሩ ተካፋይ እንዲሆን ግልጽነት ያስፈልጋል እሱ ያለመደረጉ ትልቁ ችግር ደግሞ ከሁሉም በላይ ተጠያቂነት ያለመኖሩ ነው እዛ ቤት አንድ ሽፋን አለ በበጎ ፈቃደኝነት በአማተሪዝም ነው ሰው ባለሙያው እዛ የሚመጣው ይባላል ወይም ለመስራት የሚመጣው ወይም ታዞ የሚመጣው ነው ታዲያ ግልጽነቱ የለም ተጠያቂነቱ የለም እንደፈለገው ይሰራል እንደፈለገው ይወስናል ፈልጌን የመጣሁት ብሎ ጥሎ ወጥቶ ይሄዳል እሱ ያበላሸው እሱ ያዝረከረከው እሱ የወሰናቸው ውሳኔዎች እንቅፋት ነቀርሳው ነው እዛ ቦታ ላይ ይቀመጣሉ ማን እንቀላቸው ከዛ በኋላ ስለዚህ ተጠያቂነት እዛ ቤት በከፍተኛ ደረጃ ነግሶ መቀመጥ ያለበት ጉዳይ ነው አያገባኝም መባል ያለበት ቤት አደለም ብዙ ትኩረት የሚያደገውና የሚያጋልጠው የኢትዮጵያ ብሔራዊ ቡድን ድርጅት ነው ማለት አመሰራራት ነው ይሄን ደግሞ ያየን እንደሆነ ምንድን ነው መነሻው ከታች ያሉ የሚሰሩ ስራዎች አሉ ኮሞፍላጅ ተሆነው ተሸፍነው ያሉ ስራዎች አሉ እነኛ በግልጽ መሰራት አለባቸው የፕሮጀክት ጉዳይ የሚባለው የፕሮጀክትን አሰልጣኞች መጠየቅ ይቻላል ይሄንን እንዴት ነው እየተሰራ ያለው ቢባሉ እነሱ አንድ በአንድ ያለ ያስረዱ ይችላሉ ታማሚውን ነው መጠየቅ በሽታውን ይሄ ሊሆን ይችላል በሚል አደለም መተቸት ያለበት የሌላውን በሽታ ሊያቅ የሚችለው ያን በሽታ የታመመ ቢሆን የበለጠ ቆንጆ ነው ይረዳዋል እና እንዲህ አይነት ሁኔታ ነው ይህ አሰልጣኞችን ማነጋገር ይቻላል ባለሙያዎች አሰልጣኞች እዚህ ውስጥም አሉ አሁን በርካታ ናቸው እነዚህም መጠየቅ ነው እነኚህ ደግሞ ተሰባስበው የተደራጁ ስለሆነ የእነሱን ጩኸት የሚያስተጋባ ባለሙያ እዛ አመራር ውስጥ መግባት አለበት አለበለዚያ አይሆንም እና ችግሩ ይሄ ነው ያለመጠናበያ ተደራጅቶ ያለመገኘት ባለሙያዎችን በአንድ መስመር ያለማሰለፍ በዛ የተገነባ አካል መኖር አለበት አዎ ኢንስትራክተር ቀደም ብዬም ተናግረ ነበር ክብራን ታዳሚዎቼ ሀሳቦቹን መጀመሪያ ችግሮቹን እናንሳና ከዛ መፍትሄዎቹ ደግሞ የራሳቸው ጊዜ ይኖራቸዋል የመጀመሪያ ስለሆኑ ነው ያላቋረጥኩት ከዚህ በኋላም አምስት አምስት ደቂቃ ላይ እያንዳንዳችሁ ይሰጣለሁ እድሉን ልስጥና ከዛ ሀሳባችሁን አጠር አድርጋችሁ ችግሮቹ ላይ መሰረት ያደረገ ሀሳብ እንድትሰጡ ነው እድል የሚሰጠው ስለዚህ ቀጣይ አንድ አራት ሰው እድል ልስጥና እሺ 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 ሶስት አራት አመሰግናለሁ አሰልጣኝ ብርሃኑ ግዛ አባላለሁ ቀድሞ የብሔራዊ ቡድን አሰልጣኝና አሁን ደግሞ የኢትዮጵያ ንግድ ባንክ አሰልጣኝ ነኝ እንግዲህ አሁን በተነሳው ውይይት ላይ በርካታ ነገሮች ማንሳት ይቻላል አምስት ደቂቃ ብቻ አይገድብም ግን ዞሮ ዞሮ አነሳነስ ያሉት ነገሮችን የሚጠቅመውን ነገር አንስቶ ሀሳቢም በቋጭ ደስ ይለኛል ችግሮቹ ያው ብናነሳቸው እንዳልኩኝ በጣም ሰፊ ነው ግን እኔ ያው ወዴት ነው መመጣ መሰላቸው ወደ ሴቶች እግር ኳስ ላይ ነው መመጣው ብዙዎቹ መሪዎች ወይም ደግሞ ብዙዎቹ ባለስልጣናቶች ማለትም በስፖርቱ ላይ ያሉት ለመመረጥ ሲባል ዋሊያዎችን በጣም ደረጆቻችን ሲገልጹ ኢትዮጵያ ብሮድካስቲንግ ባዘጋጃቸው ሁለት ፕሮግራሞች ላይ ለመከታተል ሞከር ያለው ያ ለእኔ ምርጫው እንዲሁም ዝም ብዬ አምስቱንም አይቻለሁ አይ ቲንክ አሁን በኦሮሚያ የመጣውን ልጅ ብቻ ነው ያልሰማሁት እንጂ ሌሎቹንም ተመልክቻለሁ የወንዶች እግር ኳስ ምርጫ ነው የሚመስሉ የራሱ ችግሩ ገና ወደ ምርጫ ከመግባት በፊት ራሱ ሴቶች እግር ኳስ ላይ ትኩረትን የሚያደረግ ለሴቶች ደግሞ ምንም አይነት የማያነሳ ምክንያቱም መቶ አምሳ አንደኛ ዋሊያ በተደጋጋሚ ሲነሳ አይተናል እንደገና ደግሞ ከዛ እንዴት ከፍ አረገዋሉ የሚል አይነት ስሜቶች ነበሩ በሴቶች እግር ኳስ ላይ ደግሞ ዘጠና ሶስተኛ ላይ ነው ያለ ነው በአለም ላይ ትልቅ ማለትም ትልቅ ነን ማለት ነው አሁን ከዋሊያዎቹ በሚታይበት ጊዜ ይሄ ችግሮችን ለማንሳት ፈቃደኛ አይደለም አሁንም እኩል የመታየት ነገሮች አይታይም ያለበለዛ ግን ለሴቶች እግር ኳስ የሚሰጠው ግምት በእንደዚሁ አይነት የሚሄድ ከሆነ መሪዎቻችን ሲመጡ ከአሁኑ ችግር ይዘው እየመጡ ስለሆነ ለቀጣዩ ውጤታማኑንም አንሆንም አንደኛ ብሔራዊ ቡድኖቻችን ስትመለከቱ ለዋሊያ ብዙ ነገር ይጨኋል ለሉሲዎች ምንም ነገር የሚጨው ነገር የለም አሰልጣኞች ይሰጣል ሀያ ቀን አስራ አምስት ቀን ተወጡ ይባላል መጨረሻ ላይ ደግሞ የአሰልጣኝ ጣጣ ነው ተብሎ ነው የሚታይ ስለዚህ ችግሮቹ በከፍተኛ ሁኔታ ከባለሙያተኞቹ ጋር አለመነጋገር ባለሙያተኞችን አለማክበር ለባለሙያተኞቹ ግልጽ የሆነ ነገሮችን ምክንያቱም የሚሰራው ሰው ሌላ እንደገና ደግሞ የሚከበርበት ደግሞ ሌላ በምርጫ ዘመቻ ላይ ወይም ደግሞ አንድ አመት ሲቀር ግርግር እንዴት ባለማተኞችን እንደሚያው ነዳጅ እንደውም ያለቀበት ቦታ ነው የሚመስለው ወይም ደግሞ ነዳጅ የሚወጣበት ሁላ ነው የሚመስለው ልክ ወንበሩ ከተያዘ በኋላ ለምንድ ነው ከባለማተኞቹ ጋር ክፍት የሆነ በር የማይታየው እኔ በጣም የሚያሳስበኝ አሁንም ደጋግም የምናገረው ዋሊያዎችንና ሉሲዎችን በየትኛውም አጋጣሚ እኩል አለማየት ነገሮች ይታያሉ አመሰግናለሁ እሺ በጣም ሰለሞን አባተ ከኢትዮጵያ እግር ኳስ አሰልጣኝ ማህበር ዋና ጸሐፊ እሺ ዛሬ እዚህ ተጠርተን ሀሳባችንን እንድንሰነዝር ሁኔታዊ ስለተመቻችው ኤቪሲን በጣም አመሰግናለሁ እንግዲህ ወደዚህ ጉዳይ ከመግባት ስንገባ በጣም ቬሪ ቫስት የሆነ ሰፊ የሆነ እንትኖች አሉ ሁኔታዎች አሉ ለምሳሌ ቅድም በነሳሽው መሰረት ችግሮቹ ምንድን ናቸው በመጀመሪያ ደረጃ አደረጃጀት ቅድማቱ ኢንስትራክተር ሽፈራው እንደተናገረው ሲስተም አስደረጃጀት በመጀመሪያ አደረጃጀት ስንል የአደረጃጀት ሲስተሙ በምን ይመራል ከበላይ የአለምን እግር ኳስ የሚመራው ፊፋ ጥሩ የመተዳደሪያ ደንብ ህግ አስቀምጡልናል ያንን ተግባራዊ እናረጋለን ወይ ስብስቡስ ምን አይነት ነው ስብስብ እኮ በተመቸው አይነት ነው እኮ ጃኬት የሚያሰፈው በራሱ ልክ አሁን እኮ ባለፉት ጊዜያት በነበሩት ስብሰባዎች ብዙ ነገሮችን አይተናል በተለይ በምርጫ እንትኑ ላይ ይሄ ለምን ይሆናል ይሄ ለምን ይሆናል ቀጥታ ያ የፊፋ ህገ ደንብ ቁጭ ቢል ኖሮ እነኛ ሁኔታዎች ጊዜዎች ሁሉ አለም መባከን ሌላው ምንድን ነው ህገ ደንቡ ላይ ራሱ ህገደንቡን ስብስቡ ያወጣውን ህገደንብ ተፈጻሚ አለማድረግ አለመፈጸም አሰልጣኙ የተጎርተው እናያለን እነኛ አሰልጣኙ ስቲል መብታቸው ያልተከበረ አለ እና ከባለሙያ ጋር ያለው ግንኙነት በጣም አናሳ ሆነ እና እንደውም የኢትዮጵያ እግር ኳስ አሰልጣኝ ማህበር ፌዴሬሽኑን እኛ ብዙ ባለሙያዎች አሉን ፕሊስ አብረን ከጎናቸውንን እነስራ እና የሚያስቸግራችሁን ክፍል ሁሉ ይሄ ሊመራ የሚችለው በባለሙያ ነው እናንተ ባለሙያ አደላችሁ እናንተ ፖሊሲ ሜከርስ ናችሁ እንድርዳችሁ ብለን ቀርበን እሺ ተባልን ተሰበሰብን ስብሰባው ብቻ እንድታልፍ ተደረገ ከዛ በኋላ ብንጠብቅ ብናገኝ ብንጠብቅ ምንም ነገር የለም በመጀመሪያ ደረጃ ስብስቡ ምን መምሰል አለበት እዛ ጋር የሚመጡ ሰዎች እኔ አይገባኝም ምን ነገር እንደሚገኝ ይሄ ጦርነት ይሄ ሁሉ ቡካታ ምን እንደሚገኝ ሊገባኝ አልቻለም እና በመጀመሪያ ደረጃ እዛ ጋር የሚመጡ ሰዎች ምን መምሰል አለባቸው ሙያውን ያጣጣሙ ሰዎች መሆን አለባቸው ጨዋታችን ያ ነው በቃ አትሊስ ለስራ ቀላል ነው ቀላል ምሳሌ ልስትሽና ትልቁ ስራ የሚሰራው ኢትዮጵያ መቶ ሀምሳ አምስተኛ ወጣች እየተባለ ነው ትልቁ አሁን እዚህ ጋር ምርጫው የሚካሄደው የኢትዮጵያን ፉትቦል ለማሳደግ ነው ወደ ከፍተኛ ደረጃ ለማድረስ ነው አይደለም ቴክኒክ ዲፓርትመንቱ በምን እየተመራ እድገት ለማምጣትስ ደግሞ ከታች ፕሮጀክት መሰራት አለበት እየተባለ ነው ሁሉም በሚዲያም በምን በተለያየ ባለሙያዎችም ባለሙያ ያለሆንም ሲናገሩ እንሰማለን ለመሆኑ እነኛ ልጆች ማን ነው ናቸው ነው የሚያሰለጥ ናቸው እዚህ ጋር ትልቅ ጥያቄ ነው ያናስቀምጠው በሙያው ላይ በደም በበረታ የሰለጠነ ያለም እኮ የእግር ኳስ ፕሮጀክቶች አሰልጣኞችን አያችሁ እንደሆነ በሙያው በጣም በሙያው ላይ በጣም በከፍተኛ ደረጃ የሰሩ ሽማግሌዎች ሀያ ና ሰላሳ ዓመት አገልግለው እንደ ወዴት ነው የሚሄዱት ወረታቸው ወጣቶችን ለማሰልጠን ነው የሚሄዱት የሴትምንም የወንድንም እኛ ሀገር ግን እየሰራ ያለው በጣም አንድ አንድ ጊዜ በጣም ይገርመኛል የሆነ ስብሰባ ላይ ይሄን ያህል አምስት አምስት ወጣቶች በፕሮጀክት አቅፈው እየተሰራ ነው የሚል ሪፖርት ሰማሁን ልክ እንደ ተኮረኮረ ነው ያሳቀኝ የት አሉ የገቡ ይሄንን ሪፖርት ከሰማው አራት ዓመት ነው የት ገቡ ልጆች ለምንድን ነው ክለቦቹ አቅም ያነሳቸው ለምንድን ነው ናሽናል ቲሙ አቅም ያነሰው? የድር እነማና አበቋቸው ምን ነገር ስተሟላ ዝም ብሎ ለመርሃ ግብር የሚደረግ የውሸት ስራ ሁሉ ጊዜ ውሸት በውሸት እየተንቀሳቀስን ያለ ነው እና አደረጃጀቱ በከፍተኛ ደረጃ ባለሙያዎችን ደሞ ያማከለ መሆን አለበት እዛ ቦታ ላይ ሊሰሩ የሚገባቸው በሙያው ላይ ኳስ ሜዳ ፀሐይ የመታቸው ዳኞች ኳስ ሜዳ ተጫብተው የመጡ ኳስ ሜዳ ያሰለጠኑ የኳስ ሜዳውን ስፋትና ጥበት እሚያውቁ። መሆን አለባቸው እነኛ ሰዎች ችግሩን ሁሉ ስብስቡን ግን እዚህ እንደሆነ በጣም ይገርበኛል አቶ ሰለሞን ወደ መፍትሄዎቹ እየመጣን ስለሆነ ወደ ችግሮቹ እናተኩርና መፍትዎቹ በራችግሮቹ እነኝ ናቸው እያልኮች ነው እና ነን ፕሮፌሽናል የሆኑ ሰዎች እየመሩ ነው ያሉት ያ ምንድን ነው የሚመራሽ አንቺ ለአንቺ ዲፓርትመንት በሙያው የሌለ ሰው አንቺን የሚመራሽ ከሆነ ሙያውን ማን ያለው አመሰግናለሁ ከባለሙያዎች ጋር ተያይዞ ከአደረጃጀት ጋር ተያይዞ ሀሳቦች እየተነሱ ነው የሚገኙት አሁን የተነሱ ሀሳቦችን ባለመድገም ደግሞ ሌሎች ነጥብ ያላቸውን ሀሳቦች ይነሳሉ ብ ያስባለውኝ እሺ አመሰግናለው በቅድሚያ ኢቢሲ ይህንን አይነት ዝግጅታ አድርጎ እኛን በዚህ ነገር ላይ ለማወያየት በማሰቡ እና ይህንንም እርምጃ በመውሰዱ ማለት ነው አአንቺ ያነሳሹ ጥያቄዮራጵስ በማስታወቅ በመጀመሪያ ማሐመድ ብራሂም የቀድሞ የብሔራዊ ቡድን ተጫዋች አሁን በስልጠና አለም ውስጥ ያለ ሰውነ ችግሮቹ ብዙ ዘርፈ ብዙ ናቸው የእኛ ገ የእግር ኳሱ ችግር ማለት ነው የመጀመሪያውን ቁንጮ የሚወስደው ፌዴሬሽኑ ነው ፌዴሬሽን ስንል ደግሞ ምንድነው ነው ፌዴሬሽን ውስጥ የሚካተቱ ነገሮች እነዚ ችግሮች ያመጡት ምን ምን አይነት ስራዎች ተሰርተው ነው የሚለው በየዲፓርትመንቱ ከፋፍለን ብናያቸው የተሻለ ነገር ማየት የምንችልበትን ነገር ሊያመቻችልን ይችላል እኔ አሁን እንደሚመስለኝ ያው ሰርገኛ መጠበርበሬ ቀንጥሱ ነው የሚመስለኝ ያው በወደቀ ዛፍ ላይ ብዙ የተረባረብን ይመስለኛል አሁን በዚህ ባለው ወቅታዊ ነገር ላይ በእግር ኳሱ ላይ ፕላስ የፌዴሬሽኑም ችግር ተጨምሮ ከዚህ በፊት የተነሱ ብዙ አይነት ችግሮች ነበሩ ያንን ችግር ግን እንደ ችግር እንደ ባለቤትነት ወስዶ ኃላፊነትንም ወስዶ ይገባኛል ብሎ እንደ ሀገር ዜጋ ይህንን ጥያቄ የጠየቀም የተነሳም ሰው የለም አሁን በወደቀ ነገር ላይ ብዙዎቻችን እየተሳተፍን ያለውን ነገር እያነሳን ነው ጥሩ ነው ግን የት ነበረን ነው ችግሩ በፌዴሬሽን ውስጥ በጣም በጣም ለብዙ ጊዜያት እየተንከባለለ የመጣ እያወቅን ዝም ብለን ያሳለፍ ነው ነገርም ነበረና ና ያው ዛሬ እንደዚህ ብናገር ነገ እንደዚህ አይነት ነገሮች ይደርስብኛል በሚል ነው ሰው ዝም እያለ ያለው ዛሬ ግን እንደዚህ አይነት ነገር ተመቻችቶ መነጋገሩ ላይ ማተኮር ፈለገ ያ የእኛ የራሳችን ስተት ነው ነው ሁላችንም በዚህ ላይ ተጠያቂዎች ነን ነው የምለው ችግሩ ነው የኢትዮጵያ እግር ኳስ ፌዴሬሽን አንደኛ ቅድምም ተነግሯል አሰራሩ አደረጃጀቱ ራሱ በውስጡ ያለው ነገር ስተት እንትን አቅጣጫው ራሱ የሚወስደው ትክክል ያለሆነ ዳይሬክሽን ነው የሚወስድን። በቴክኒክ ላይ በውድድርና ስነ በዳኞች በብሔራዊ ቡድን በባይን ኮሚቴ በዲሲፕሊን ኮሚቴ እነዚህ ሁሉ ችግር ያለባቸው ናቸው ያንን ችግር ግን ቆም ብሎ የፌዴሬሽንን ፌዴሬሽን ያስባሉት ክለቦች ይህንን እርምጃ አለመውሰዳቸው የችግሩ ተካፋይ ሆነዋል ይህንንም ስል ክለቦችም የራሱ አንድ የሆነ የችግሩ መንሴዎች ናቸው ከዛ በተረፈ አሰልጣኞችም የራሱ እንደ ችግር የሚጠቀሱ ናቸው ምዘረዝርልሽ አንደኛው ፌዴሬሽን ነው ሁለተኛ ክለቦች ናቸው ሶስተኛ አሰልጣኞች ናቸው በአራተኛ ደረጃ ተጫዋቾች ይህንን አይነት ችግሮች በተለያየ ነገር የተጫዋቾችም ነገር ስለሚካተት እንደ ችግር እኛን ይመለከተናል የሚል ራሱ የተጫዋቹ ማህበርም ይሁን ራሱ ተጫዋቹ ይሄንን ነገር እንደ ዜጋ አላነሳም ያ አንድ ችግር ነው ዛሬ ግን ብዙ ነገሮች እየተባሉ ስለመጡ ማለት ነው ከዛ በተረፈ የኢትዮጵያ እግር ኳስ ራሱ መሰረታዊ የሆነ ችግር ብዬ ማነሳው በትምህርት ቤቶች የነበሩት ውድድር በወረዳ በክፍለ ከተማ እና በከተሞች ላይ ያሉት ኢንፍራስትራክቸሮች በቂ አደሉ እንደ ድሮ ተጫዋቾችን የምናፈራበት ጊዜ አይደለንም ያለ ነው ምክንያቱም ምሳሌ ብዬ የምጠቅሰው በአዲስ አበባ ዙሪያ ውስጥ እኔ አዲስ አበባ ሰው ነኝ በአዲስ አበባ ውስጥ ያሉትን ሜዳዎች ብንቆጥር በቁጥር በጣም ትንሾች ናቸው እኔ በሚጫወትበት ጊዜ የነበሩ ሜዳዎች በጣም ብዙና በትምህርት ቤት ውስጥ የሚደረጉ ውድድሮች ለተጫዋቾች መገኛ ትልቁ ምንጭ የነበሩበት ነበሩ ማለት ይቻላል አሁን ግን ያለው ነገር ያንን ነገር የሚያካትቱ አደሉ ስለዚህ አንዱ ችግርም ይሄ ነው ከዛ በተረፈ ግን ያው ፌዴሬሽኑ ብዙ ስለተባለ በዚህ በፌዴሬሽን በኩል የሚመጡ አመራሮች ፕላስ የክለቦች አስተዳዳሪዎችና ማኔጀሮች ለእግር ኳሱ ትልቅ ችግሮች ናቸው ብዬ ነው የማስበው ማብራሪያ ይፈልጋል ወደፊት ይህንን ያው በውይይት ላይ በደንብ መግለጽ ይቻላል ና አሁን ችግሮችን በሚል ግለጹ በሚል ስለሆነ ያስቀመሹ እነዚህ እነዚህ ኮርኮር የሆኑ ችግሮችን እንደ እንደ ምንጭ አርጌ ለመጥቀስ ፈልጌ ነው ወደፊትም አሁን ባለው ነገር ላይ የበለጠ ማብራሪያ ሰጥበታለሁ አመሰግናለሁ አመሰግናለሁ በቀጣይ ስመጣ ሴቶቹ እየተዘጋጃችው እዚህ አንድ ድል ሰጥቻለሁ ዮናስ ና ሴቶቹ እየተዘጋጃችሁ ጠብቁኝ እሺ አመሰግናለሁ ስሜ ያስና ቀደም ሲ ይባላል የአዲስ አበባ እግር ኳስ አሰልጣኞች ማህበር ምክትል ሰብሳቢ ና የኢትዮጵያ እግር ኳስ አሰልጣኞች ማህበር አመራር አባል ነኝ ያው እንግዲህ ችግሩ ማንሳት ለመፍትሄውም ስለሚረዳች ከችግሩ መነሳታችን አግባብ ነው የሚል እምነት አለኝ ግን ስለ ችግሩ ስነዋራ ነው ሁላችንም ራሳችንን መጠየቅ ያለብን ወይም ደግሞ ችግሩ ምንድን ነው የሚለውን ነገር መልስ ለማግኘት መጀመሪያ የችግሩ ምንጭ የሆነውን ነገር አይደንቲፋይ ማድረግ አስፈላጊ መሆኑን እኔ ምስማማ አለው የኢትዮጵያ እግር ኳስ ፌዴሬሽን ወይም የኢትዮጵያ እግር ኳስ አጠቃላይ እንቅስቃሴ ችግር ያው መሰረቱ ቅድም እንደተባለው አደረጃጀት ነው አደረጃጀቱ እግር ኳሱን ሊመራ በሚችል ወይም ሌሎች አለማት እየተመሩ ያሉበትን መሰረት ያደረገ አይደለም ይህ ምንም የሚያነጋግር ነገር አይደለም ምርጫው ሌላ ነገር ነው መጀመሪያ ግን ስትራክቸሩ መኖር አለበት ስትራክቸሩ ሲኖር ነው ሌላውን ነገር ለመስራት እድል የሚኖረው ስለዚህ ስትራክቸሩን ስንመለከት ለታዳጊ ትኩረት የሚሰጥ አይደለም ለወጣቶች ትኩረት የሚሰጥ አይደለም ኢቨን ለብሔራዊ ሊጎች ትኩረት የሚሰጥ አደረጃጀት ያለው አይደለም መሰረት ተደርጎ የሚሰራው ነገር ምንድን ነው የአመት ውድድር መምራት ብቻ ነው የእግር ኳስ ፌዴሬሽኑ ብቻ አይደለም እግር ኳሱ በአጠቃላይ እግር ኳሱ ማህበረሰብ ቤተሰብ ጋዜጠኞችን ጨምሮ ባለሙያዎችን ጨምሮ ፎከሳችን ሁልጊዜ አመታዊ ውድድር ላይ ነው መቼ ይጀመራል ነው እንጂ ያለፈው ዓመት ውድድር ምን ምን ደካማና ጠንካራ ጎኖች አሉት ይሄ በምንም ተአምር አደረጃጀቱም አይፈቅድም ይህንን ለማየት አመቱም ሙሉ በዛ ተጠምደው የሚውሉ ሰዎች ናቸው ከዛ ቀጥሎ ደግሞ የሚቀጥለውን በአለች ሁለት ወር ሶስት ወር ውስጥ የሚቀጥለውን ውድድር ፕሮግራም የሚመሩ ናቸው ስትራቴጂክ የሆነ እቅድ የለም የኢትዮጵያ እግር ኳስ እድገት በዚህ ጊዜ ውስጥ እዚህ እንዲደርስ እነዚህ እነዚህ እነዚህን ስራዎች እንሰራለን ብሎ የታቀደ ነገር ምንድን ነው እየሰራ ነው ያለ ነው እየሰራ ያለ ነው የፊፋን መርህ ተከትለን ነው የካፍን መርህ ተከትለን ነው ወይም በእግር ኳስ ጥሩ ደረጃ ላይ የደረሱ ሀገራትን መርህ ተከትለን ነው ወይ እየሰራ ነው ያለ ነው አንዱንም አናሟለ ይሄ በጋዜጠኞች የሚታወቃል በባለሙያ በእግር ኳስ ባለሙያዎች ይታወቃል በአገርም ይታወቃል ግን ወደዚህ ፎከስ አድርጎ ትክክለኛ ስትራቴጂ ተነድፎ ያንን ነገር ሊመራ የሚችል አደረጃጀት እየተከተልን አደለም ኢቨን በእንደ እነዚህ አይነት አደረጃጀቶች ውስጥ ደግሞ ሌላው ትልቁ ችግር ግልጽነት የጎደለው ስራ ነው የሚኖሩ ምክንያቱም ስትራክቸሩ ራሱ ስለተበላሸ እዛ ስትራክቸር ውስጥ የሚገቡትም ሰዎች አንፊት ስለሆኑ በተቻለ መጠን ያችን ጊዜ በሰላም ማጠናቀቅ የሚቀጥለውንም ምርጫ ከተቻለ ውጤታማ ለራስ በሚመች መልክ እንዲሆን ለማመቻቸት እድል ለመፍጠር ሲባል ግሩፕ ነው የሚሰራው ናሽናል ቲም በዚች አመት ውስጥ አምስት የናሽናል ቲም ኮቾች ተቃይረዋል። ምን ማለት ነው ለአንድ ሰው ሁለት ወር ሶስት ወር አይሰጥም እድሜ ምንድን ነው አቶ ሰውነት ይዞት ነበር አቶ ሰውነት የያዘው ናሽናል ቲም ጥሩ ውጤት አመጥቷል አስጩ ሆናል ጥሩ ነው ብለናል ነገር ግን አቶ ሰውነት ለምን እንደተነሳ በማይታወቅበት ሁኔታ አቶ ሰውነት ተነሳ የውጭ ዜጋ ይምጣ የውጭ ዜጋ መጣ የውጭ ዜጋ ሞከረ እሱም አልቻለም እንደዚሁ ተሰናበተ ከዛ እንደዚሁ እያለ አንዴ ገብረ መድን ሲገባ አንዴ ሌላው ሲገባ ይ አሁን ያለንበት ደረጃ ላይ ደርሰ ይሄ ሁሉ የሚያሳየው ነገር ምንድነው? ነው ሲስተማቲክ የሆነ ስትራቴጂክ የሆነ ስራ አለመስራታችንን ነው የሚያሳየው አሰልጣኝና ተጫዋች በምን አግባብ ነው ተጠያቂ የሚሆነው የትኛው አሰልጣኝ ነው ሁኔታው ተመቻችቶለት አገር እሱ ላይ ኢንቨስት አድርጎ አሰልጣኝ አድርጎት ዛሬ ክሪቲክስ የሚነሳበት መጀመሪያ እኮ አሰልጣኝ ታልሞለት ሊሰራ ይገባል ብርሃኑ አሰልጣኝ ከሆነ ለሚያሰለጥነው ቡድን ብቁ እንዲሆን ሀገር ራሱ ልትቆምለት ይገባል የስልጠና ድል ሊመቻችለት ይገባል ብዙ ነገሮች ድጋፎች ሊደረጉለት ይገባል በዚህ በኮሚቴቶ ተቀስፈሽ በዚህ በፌዴሬሽኑ ተቀስፈሽ በተለያየ መንገድ ተወጥሮ አሰልጣኝ ውጤት ማምጣት አለበት ተጫዋች የትኛውን የልማት ስራ የሰራንበት ተጫዋች ነው ዛሬ የምንወቅሰው ራሱ እኮ ዛሬ የምናነሳው ክሪቲክስ ለነገ ምን መሆን አለበት አትሊስት ለምናስበው ነገር ፈርታይል የሆነ ነገር የሚፈጥር መሆን ዛሬ እነዚህን ነገሮች ለመለወጥ መሆን አለበት ለነዚህ መፍትሄ ለማስቀመጥ መሆን አለበት የምንመካከረው ግን እንደ ችግር እነዚህ ናቸው ችግሮች አሳታፊነት እስቲ አሁን እዚህ ያለው ባለሙያ እርስ በርሱ የሚተዋወቀው ስንት ነው እግር ኳስ ውስጥ ተጫዋቾ እኛ ሳልፈ ያለው 10 ዓመት ያላነሳ አሰልጣኞ እኛ ሳልፈ ያለው እርግጠኛ ነኝ አንቺ ማጣቂ እንዲህ አይነት ላይፍ ውስጥ እያለን ነው ችግር እንፈታለን ብለን እናስበው ዩ እሱ ብቻ አይደለም ለመሳተፍ አሳታፊ የሆነ መድረክ አለው አካዳሚ ተከፍቷል ምን ሰርተናል እስቲ እስከ እኔ አሁን አንቺ እንደግሜል ጠይቅሽ አንቺ ምን ታቂያለሽ አሁን እዛ አካዳሚ ስላለው ነገር ምን እየተሰራ ነው ምን ያህል ህጻናት በእግር ኳስ በሌሎች በተለያዩ ስፖርቶች ምን ያህል ትሬን እየተደረጉ ነው ያሉት አናቅም ሁላችንም አናቅም ድፍና ያለ ኢቨን ሪፖርት የለውም። ያ ነገር በተወሰነ ጊዜ እንኳን እንትን እየተሰራለት ዶክመንተሪ እየተሰራለት እንድናቀው አይደረግም እንደ አይነት ነገሮች ስለ ኮሚቴ ስታንዲንግ ኮሚቴ ውስጥ እኮ መግባት ቋሚ ኮሚቴዎች የሚባሉ አሉ እዛ ውስጥ እኮ መግባት ያለበት ባይሁ ባለሙያ ነው ግን አብዛኛዎቹን ቋሚ ኮሚቴዎች ብንመለከት ባለሙያ ያልሆኑ ሰዎች ቢሆኑም በሙያው ብዙ እውቀት የሌላቸው ሰዎች እንዲካተቱበት ነው የሚደረ እንዴት ነው ውጤት ማምጣት የምንችል ዋናው ነገር ግን ስትራቴጂክ ፕላን አለመኖሩ ራሱ አንድ ችግር ነው የምንሰራውን ስራ አቅደና ለመስራት አመሰግናለሁ መልካም ወደ መፍትዎቹ ወደ ላይ እንመጣለን ችግሮቹን ያልተነሱ ችግሮችን ማንሳታችን እንቀጥላለን ሀሳቦች ጠንከር ብለው እየተነሱ ነው ሁላችንም እንድናወራ ሰአታችን እንዳይገድበን ማለት ነው ዮናስ መቀጠል ትችላለ በቀጣይ ደግሞ እሺ አመሰግናለሁ ዮናስ አዝዘ ስፖርት ጋዜጠኛ ነኝ ያው ብዙ ነገሮች ተነስተዋል ግበዝ ከዚህ ከኢትዮጵያ እግር ኳስ ጋር ተያይዞ ዞሮ ዞሮ ብዙዎች ጣቶች የተቀሰረ ያሉት በኢትዮጵያ እግር ኳስ ፌዴሬሽን ላይ እንደሆነ ይታወቃል ከተነሱ ችግሮች በተጨማሪ በጣም ብዙ ጊዜ አሁን በኢትዮጵያ እግር ኳስ የምናየው ከበፊት ከድሮም ጀምሮ ይመስለኛልና የኢትዮጵያ እግር ኳስ ማለት ኢትዮጵያ ፕሪሚየር ሊግ ማወዳደር የኢትዮጵያ አሁም ደግሞ ሱፐር ሊግ ከፍተኛ ሊግ ወይም አንድር ትንቲ አንድር ምናምን ማወዳደር ነው የኢትዮጵያ እግር ኳስ ፌዴሬሽን በጣም ትልቁ ስራ እና ለዘመናት በውድድር የተጠመደ ፌዴሬሽን ነው እንግዲህ የእግር ኳስ ማህበር የአንድ ሀገር የእግር ኳስ ማህበር በሀገሪቱ ውስጥ እግር ኳስ እንዲስፋፋ እግር ኳስ እንዲያድግ እግር ኳስ ባህል እንዲሆን መስራት ያለበት ትልቁ ተቋም ይመስለኛል እግር ኳስ ፌዴሬሽን እና ለዚህም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ጥሩ ጥሩ እግር ኳስ ተጫዋቾች እንዲወጡ የሚቻልባቸው መንገዶች መፈለግ ሴንተር ኦፍ ኤክሰለንሶች እግር ኳስ ተጫዋቾችን ከስር ጀምሮ እስከ ምንድነው ማቹር እስከ ያደረጉ ድረስ የሚያስፈልጋቸውን ስልጠና አግኝተው ማለት ነው እንደዚህ አይነት ተጫዋቾችን እንድናገኝ የሚያስችሉ ስራዎችን ሲሰራ አንመለከትም ኮቺንግ ላይ ብትመለከቼ ሴንተር ኦፍ ኤክሰለንስ የለውም ለምሳሌ ጣሊያኖች ሁሉ ጊዜ ጥሩ ተጫዋች እንኳን ባይኖራቸው በጥሩ አሰልጣኝ ብዙ ጊዜ ስኬታማ ሲሆኑ ንመለከታል ኒያ አሰልጣኞች ላይ የሚሰሩበት ትልቅ ሴንተር ኦፍ ኤክሰለንስ ስላላቸው አሰልጣኞቻችንም እንዲበቁ የሚያስችሉ መንገዶችን ወይም ደግሞ ሁኔታዎችን አመቻችተዋሉ የሚለው ጥያቄ ሊነሳ ይገባል የሌሎችን ሀገራት ኤክስፔሪንስ ኳን ስትመለከች ሁሉም ሀገራት እግር ኳሱ እንዲያድግ የሚያስፈልጉ ግባቶችን በማመቻቸት በኩል እግር ኳስ ማህበሮቻቸው በጣም ጥሩ ስራ እየሰሩ ነው የምንመለከተውና እንግዲህ ውድድራ በሚቀጥለውም ዓመት አሁን እንግዲህ በዚህ የኢትዮጵያ ፕሪሚየር ሊግ ነው የኢትዮጵያ እግር ኳስ ፌዴሬሽን ዋነኛ ስራው ማለት ነው ፕሬዚዳንቱ የሚያውሩት ስለ ኢትዮጵያ በጠቅላላ ጉባኤም በምንም ስለ ፕሪሚየር ሊግ ነው ስለ አንደር ትንቲ ነው ወይም ደግሞ ስለ ሴቶች ሊግ ነው ስራ አስፈጻሚ የሚያወራው እንደዚህ ነው እንጂ አሁን ያልናቸው በጣም ክሪቲካል ሆኑ።

እነሱን የሚያስለጥኑትን ሰዎች መፍጠሩ ላይ ነው ትልቁ ስራ መሰራት ያለበት እና ያን ከሰራን ራሱ ናሽናል ቲም ኮ ጥሩ ውጤት ያመጣል በየደረጃው እየሄደ ኮቾቹ ጥሩ ውጤት ያመጣሉ አርቢትሮቹ በአምላክ ብቻ ሰው ሌሎች ዳኞች አፍሪካ ዋንጫ አለም ዋንጫ ላይ ሲያጫወቱ ልናይ እንችላለን አሪፍ አሪፍ የስፖርት ህክምና ባለሙያዎችን ከስፖርት ማርኬቲንግ ጋር የተያዙ ብዙ ጥሩ ጥሩ ሰዎችን መመልከት የምንችለው እንደዚ ይ ነገሮች ላይ ሲሰራ ነው አሁን ግን ሁሉም ነገር ኢትዮጵያ ፕሪሚየር ሊግ አመሰግናል መልካም በለጭ ከዛ ወደ ሚካኤል ይመጣለሁኝ ሀሳባችሁን ይይዛችሁት ና መድገም ፈልጋለሁ ያልተብራራ ጉዳይ አለኝ የምትሉትን ከሰማችሁ በኋላ አድል ሰጣለ በለሽ መቀጠል ትችላለ ገብረማርያም ገብረ ማርያም የቀርሞ ብሔራዊ ቡድን የሴቶች ምክትል አሰልጣኝና ዞናል ኢንስትራክተር እንዲሁም የካፍ ኮሚሽነር ነኝ እንግዲህ የኢትዮጵያ እግር ኳስ ችግሮችን እኔ በሁለት ከፍዬ ነው ማየው አንድም በምርጫ እርክት የሚደረጉ እስቀሳዎችና ከዛ በኋላ ደግሞ አንዱ ችግር እኔ ብየምለው መጀመሪያ በምርጫ ላይ የምንናገረውን አንኖርበትም ምርጫ ላይ ብዙ እንናገራለን ብዙ ነገር እንላለን ግን ከዛ በኋላ በሰራ ላይ አናውሉ በመጀመሪያ ደረጃ አንዱ ችግራችን ይሄ ይመስለኛል ሁለተኛ ቅንነት አብሮ የመስራት ሁኔታ የለም ኢትዮጵያዊነት ቅንነት ነው ኢትዮጵያዊነት አብሮ መስራት ነው ግን ይሄ ልምድ በእግር ኳሱ ላይ የለም በእግር ኳሱ አካባቢ ይሄ ነገርን አላይም አብሮ የመስራት ሁኔታ ምክንያቱም የኢትዮጵያ ብሔራዊ ቡድንም ሆነ የኢትዮጵያ እግር ኳስ እድገት የሁሉም ህዝብ እድገት ነው ችግሩም እንደዛው ነው ስለዚህ አብሮ የመስራት ነገር አላይም እኔ ረጅም አመት በእግር ኳስ ውስጥ ቆይቻለሁ በተጫዋችነትም ከዛም በአሰልጣኝነት በተለያየ ኮሚቴ ውስጥም ቆይቻለሁ ስለዚህ አብሮ የመስራት አብሮነት የለም ሁለተኛ እኔ አንድ አንድ ስራ አመራር ኮሚቴ ሲፈርስ ወይም ተርማቸውን ጨርሰው ሲወርዱ ሁሉም ነገር እንዳዲስ ነው በነበረው ላይ ቀጣይነት የለውም። ቀጣይ ያለው ነገር የለም ቀጣይነት ያለው አሰራራ ላይ ሁሉንም ለምሳሌ ፕሮጀክት ተጀምሮ ከሆነ የሚቀጥለው ኮሚቴ በዛ ላይ አይቀጥልም ደግሞ የራሱን እንትን ይላል ይህም አንዱ ችግራችን ነው ብዬ ነው ማስበው ሌላው ደግሞ ሁለተኛና እንትን ምለው ባለሙያዎችን አለማሳጠፍ ምክንያቱም የኢትዮጵያ እግር ኳስ አስራ አንድ ሰው ይምራው እንጂ የኢትዮጵያ ህዝብ ነው እግር ኳሱ ደግሞ ቀረብ ደግሞ ላሉት ደግሞ የባለሙያዎች ደግሞ የበለጠ ድርሻቸውን እንዲወጡ ሁኔታዎችን ማመቻቸት በፌዴሬሽኑ በፌዴሬሽኑ አካባቢ ያሉት አካላት ስለዚህ እነዚህ ሁኔታዎች ብዙ አላይም በቃ ይሄ የግሩፕ ነገር የመከፋፈል ነገር አያለው ይሄ ደግሞ ለእግር ኳሳችን አሁን መቶ ስንተኛ መቶ ምናምን ምኛ የምንለው ችግሮች ላይ ሊያደርሰን ችሏል ስለዚህ አሁንም ምንድን ነው ምቹ ሁኔታ መፍጠር አለብን መነጋገር አለብን የፌዴሬሽኑ ከውድድር መውጣት አለበት እሱን አውጥቶ እሱ ልማታዊ ስራ ላይ መሳተፍ አለበት ቅድም ወንድም የም እንደተናገረው ክለቦች ደግሞ ይህንን ለማብቃት እርስ በርስ መነጋገር መተማመን መቻል አለባቸው ይህን ሲያደርጉ በዚህን ጊዜ እውነትም ያሰብነውን ነገር ማምጣት እንችላል እነዚህ ረጅም ዓመት ኤክስፔሪንስ ያላቸውን ሰዎች ወደ እግር ኳስ ውስጥ ቶሎ ነው የምናጠፋቸው እንዲመጡ አንፈልግም ከእነሱ ያለውን ነገር እኮ ተቀብለን ነው በወጣት ምንተካቸው እነዛ ውስጥ ያለውን ረጅም አመት ያለውን ነገር መቀበል መቻል አለብን በአሮጌው ነገር ላይ ነው አዲሱን ነገር መገንባት ያለብን እና እነዚህ ነገሮች አላይ ምን ያሁን ደቡብ ሱዳና ያለው ግብፃ ያለው ረጅም አመት ያላቸው ሰዎች እዛ ኮሚቴ ውስጥ አያለው በካፍ ኮሚሽነሩ ሆኜ ሲሄድ አያለሁ እነዚህ ነገሮች እኛ ውስጥ አናየም አንድ አመት አንድ ዘመን ያየናቸው ባለሙያዎች በሚቀጥለው ዘመን ላይ ይጠፋሉ ከዛ አካባቢ ስለዚህ እነዚህ ነገሮች መተው አለብን ሁለተኛ እጅ ለእጅ ተያይዘን እንትማል ግልጽነት መኖር አለበት በቃ ፌዴሬሽን በግልጽ መስራት አለበት ስራዎችን ለሚዲያ ክፍት ማድረግ አለበት ዳኞችን ማብቃት አለበት አሰልጣኞችን ማብቃት አለበት ከዛ ነው መውቀስ የምንችለው ምክንያቱም የበቃ አሰልጣኝ አስተምረ ነው አብቅተ ነው ለም በሌሎች ስራዎች ላይ የማብቃት ስራ ይካሄዳል እንደ መንግስት መንግስት የማብቃት ስራ እየሰራ ነው ሴቶችን የማብቃት ስራ ይሰራል በተለያየ ቦታ ላይ የማብቃት ስራ እየሰራ ነው ወንዶችን የማብቃት ስራ ይሰራል በዚህም በስፖርቱም የማብቃት ስራ በቃ ቅንነት ያላቸውን ሙያው ያላቸውን ሰዎች በተለያዩ ሀገሮች እግር ኳሱ አደገ በምንለው ላይ ልከን አስመጥተን ብሔራዊ ቡድን በነፃነት ሰተናቸው እነዛ ሰዎች ውጤት ካላመጡልን መውቀስ እንችላለን ግን ባልተመቻቸ ነገር ላይ ብንናገር ውጤት ልናመጣ ስለማንችል እነዚህ ነገሮችን መፍጠር አለ ይህን ደግሞ ሊፈጥር የሚችለው እኛም ደግሞ ባለሙያዎች ከፌዴሬሽን ከምንመርጣቸው ከምናወጣቸው ሰዎች ጎን መቆም አለብን ርቀን ሳይሆን ጠጋ ብለን ለእነሱንም በመደገፍ በመደገፍ አስተያየት በመስጠት ግልጽ ሆነን ከነሱ ጋር በመነጋገር በአመትና በአመት እና በአራት ዓመት ግን እየተገናኘን ዝም ብለን ፌዴሬሽን ነው ችግር ብንል የችግሩ መፍትሄ ልናመጣ እንችልም እኛም ራሳችን በዚህ ችግር ውስጥ ራሳችንም ተወቃሽ ነን ምክንያቱም ምን ሰራ ምን አደረግን ስለዚህ ይህንን ልናደረግ ምንችለው በዚህ ነው ይህን ካደረግን ግን በቅርብ ጊዜ ለውጥ ማምጣት እንችላለን ብዬ ነው አመሰግናለሁ አመሰግናለሁ ሚካኤሌ ከዛ ሰላም ከዛ ደረጃ እሺ አመሰግናለሁ ሚካኤል አራያ የኢትዮጵያ ዳኞችና ታዛቢዎች ሙያ ማህበር ምክትል ፕሬዚደንት በመጀመሪያ ዝግጅቱ በማዘጋጀታችሁ ምስጋና እናቀርባለን እንደ ሙያ ማህበር ጥሪ ማድርጋችሁ አስታውሳችሁ በመጥረታችሁ ማለት ነው ሌላው ብዙ ጊዜ ዘንድሮ እንዲያውም እሳት የተለኮሰ ነገር ነው የመሰለኝ እኔ ምርጫ ሲመጣ ብዙ ነገሮች ነው እየተወያየን ያለንበት ጊዜ ማለት ነው ብዙ ጊዜ መቸም አብረን ነው የሰራ ነው በዛ በሰራንበት ጊዜ በግሩፑም በምንም በምንም ይሁን ውስጥ ገብተንም ስናሳስት የነበር ነው ባለሙያዎችም አለ ባለሙያዎችም አለ ማለት ይህ የራሱ አቶ ሽፈራው ኢንስትራክተር ሽፈራው አንስቶታል ሰዎች ኢቭን አሁን እንኳን በዚህ ምርጫ ጊዜ ይመጣሉ ተብሎ ተደራጅተው የሚጠብቁ ሰዎችም እንዳሉ እናቃለን አካሄዱ በመጀመሪያ የጊዜው ችግሮች ብዙ ናቸው እኔ አስናቀ ሲናገር አንስቶታል አሁን አደረጃጀት እኔ ያልደግመውም አደረጃጀት ከነሱ በላይ የምናገረው ነገር ስለሌለ በመጀመሪያ ዋና ችግር የጠቅላላ ጉባኤ ችግር ነው እኔ የጠቅላላ ጉባኤ ችግር ስል ዘንድሮ ነው ጠቅላላ ጉባኤ ችግሩ አፍታትቶ የተናገረው እኔ ብዙ ጊዜ ጠቅላላ ጉባኤ ገባለሁ ድምፅ ጽድቀን ምን ብለን ነው የምንወጣው ችግሩ መፍታት ያለበት ደግሞ ጠቅላላ ጉባኤ ነው በመጀመሪያ ደረጃ አውጥቶ ያለውን ነገሮች መፍታት ያለበት እዛ ውስጥም አቅጣጫ ሰጥቶ ስራ አስፈጻሚ ማለት እኮ እሱ የሰጠውን መመሪያ መስራት ያለበት አካል ነው ብዬ ነው የምገምተው ዘንድሮ ነው ትንሽ መፋጨት ያየ ነው ከደንብ አንጻርም ስንሄድ ከዚህ በፊት የሚሰሩ የነበሩ ደንቦች ወደ መስተካከልም የመጡበት አቅጣጫቸው ወደ ጥሩ የመጣንበት ሂደትም ያለው ነገር ነው ስንነሳ እንደዚህ አይነት ነገር ሌላ ሞያው ማክበር ሲገባው እና በሞያ መውጣት ሲገባው በዛ ሙያ ያላለፉ ስራ አስፈጻሚዎች የመጡትን በማክበር አንዳንድ የምደባ ጉዳይ ለማግኘት ምን ለማግኘት መሯራጥ አንድ የገደል ነው ራሳችንም ባለሙያዎች ሁሉም ሳይሆን በተወሰነም ባለሙያም የራሱ የሆነ ችግር ለምን መሰለሽ ኮሚቴ ላይ ስንገባ ዝም እንላለን ኮሚቴ ጋር ሳያባሩን እንናገራለን አንዱም የራሳችን ችግር አለ እዚህ ላይ ሁለተኛ እነኛ የሚመጡ ሰዎችም በሙያም ላለማወቅ ይችላል ኳሱም ብዙ ጊዜ ገብተዋል ያቃሉ ለማለት ይቻላል ግን በሙያተኛ አያከብሩም ሙያተኛ አይከበርም አንድ ዳኛ ማን ይመድበዋል የዳኛ ኮሚቴ ማኒሽረዋል የዳኛ ኮሚቴ አሁን የምናየው ግን አንድ ዳኛ ህጉ ሰጥቶት በሚያወዳድሮ ሰአት ይሄ ውድድር ህግ ተጥሰዋልና አላወዳድርም ሲል እኮ በአራተኛ ዳኛ ጫው ጣልቃ የሚገባበት ጊዜ እኮ ነው ያለው በመጀመሪያ ስራ አስፈጻሚዎች ምን መስራት አለባቸው እናንተ የጠቀሳችሁት ነው ግን ሩር በሆነ ነገር አሁን አንድ ምሳሌ ነው የምናገረው አንድ ፕሬዚደንት መስራት ያለበት የስራ ሀላፊነት ተሰጥቶታል አንድ የውድድር አዘጋጅ የራሱ የሆነ የስራ ኃላፊነት ተሰቶታል። ምን መስራት እንዳለበት እዛ ዝርዝር ውስጥ የተቀመጠለት ትተ አንተ ወደ ዳኛና ወደ አንድ ክለብ ስልክ ተደውሎልህ ወይ ወደ አንድ ቦታ እንትን ተብሎልህ እንደዚህ ነበረ በዚህ ጨታ ጥቃቅን ወደሆኑ ነገሮች መግባት አግባብነት ለምሳሌ ምሳሌ መጥቀስ ይችላሉ የህግ ፍትሐ አካላት የሚወስኑት ውሳኔ ሲከበራል አይምኔ ዳኛ የሚወስነው ውሳኔ ሲከበራል አይምኔ ምሳሌ መጥቀስ ይቻላል እንዲያውም ጓደኛ ዮናስ እዚህ አለ አስታውሰዋለሁ ትንሽ ከንፈር የተመታሁና በመቸም ሁለት ብጫ ሰጠሁት አረንጓዴ አልጨምርለትም ህጉ ስለማይፈቅድ በዛ ነው የወጣው ሪፖርት አደረግኩ አጋጣሚ ከጎንደር ወደ ባህር ዳር እየመጣው እያለ ዮናስ ዜና እንዳገኘ እንዳገኘው አላቅም ሙኪኤለ ተመቶ ፊቱ አባብጦ ምናምን ምናምን ሪፖርት ያደረገበት ሂደት ነበረ እና ሬዲዮ ላይ ይከታተላለሁ ይሄን እኔ ኮ ከንፈሬን የተመታሁት እንጂ ፊቴ አላበጠም ብለዋለ ስድስት ሰዓት አይ ሚኬለ ከንፈሩ ነው የተመታው ፊቱ አላበጠም አለና አስተላለፈው በዛ መሰረት ሪፖርት አደረግን ይሄ ልጅ የዲስፕሊን ኮሚቴ አንድ አመት ነው የቀጣው ይግባኝ አለ ይግባኝ ካለ በኋላ ደግሞ ያጠፋው ጥፋት አልነበረም ስምንት ወር አደረገለት ፍትህ ኮሚቴ ከዛ በኋላ ህግ ተከትሎ እኔ ሊረዱኝ ይችላሉን ኢንስትራክተር ካስ ነው መሄድ የሚቻለው አይ ደብዳቤ ጻፍተ ብሎ እኮ በአንድ ወር ውስጥ ፍታ አካላት የወሰኑት ውሳኔ ተደርምሶ ወደ ውድድር እንዲገባ ተደረገ ከዛ በኋላ ክፍተት እየተፈጠረ መጣ አንድ ተጫዋች በቀይ ወጣ ብጫም የሚነሳበት ሰዓት አለ አደረጃጀቱ ላይ ሙሉ ስልጣን ተሰጥቶት በራሱ መስራት አለበት ነው ባለሙያ እንጂ ፍጢጥ ብለህም ስራ አስፈጻሚ ልሁን እሱም እንትኑ ነው አደረድና ባለሙያ በባለሙያ ይከበር የሚለው የተነሳው መፍትሄው ምን መሆን አለበት ክፍተቶች አሁን ደግሞ ተናግረን ማቆም ያለብን አይመስለኝም መቀጠል እናንተም ቀጥሉበት የሚል ነገር አለኝ ስን ወደ ለሰላም ከዛ ወደ ደረጃ እንመለሳለን የተነሱ ሀሳቦች አሉ በተለይ ባልተነሱት ላይ ትኩረት አድርገን የባለሞች አስተያየት ለመፍትሄው በጣም ትልቁን ድርሻ ይወስዳል ሰላም መቀጠል ትችላለች አመሰግናለሁ ሰላም ዘራ ይባላለሁ አሰልጣኝ ነኝ ያው እስካሁን የተነሱ ብዙ ሀሳቦች አሉ ስለ እግር ኳሱ ካወራን ብዙ ሚሊየን ችግር ነው ያለው እና ካሉት ችግሮች ውስጥ እግር ኳሱን እያበላሹ ነው በእኔ እይታ እግር ኳሱ በጣም የተቸገረው በእነዚህ ምክንያቶች ነው ብዬ ማስባቸውን አነሳለሁ አሁን የሚመጣውም አካል እነዚህ ላይ ቢያተኩር ወይም ደግሞ እነዚህ ችግሮች ላይ ቢያተኩር መፍትሄ ሊያመጣ ይችላል ብዬ ስለማስብ እነዚህን ነገሮች አነሳለሁ እና የመጀመሪያው ያው ሰዎች ከህግ በላይ ናቸው እግር ኳሱ ላይ የመጀመሪያው ችግር ይሄ ነው እና ማንኛውንም ነገር እዚህ ያሉ ሰዎች እንደሚያነሱት ህጉን መጣስ ይችላሉ የፈለጉትን ማድረግ ይችላሉ ይፈቅድላቸዋል ሲስተሙ ስለዚህ አሁንም የምንፈራው ሰዎችን ነው ህግን አደለም የምንፈራው ሰዎች ደግሞ እንደ ቅርብሽ ከሆኑ ከወደዱሽ ሲስተሙ ስለማይደግፈን ጥሩ ቦታ መድረስ ትችያለሽ ደግሞ ካላወቆሽ ደግሞ ምንም ያህል ብትሰሪ በቃ አያውቁሽም አቺም እና የመጀመሪያው ችግር እኔ ብዬ ማስበው ሰዎች ከህግ በላይ ሆነዋል በእግር ኳሱ ላይ አሁንም ባየሁት የምርጫ ቅስቀሳም ላይ በማየው አሁንም የሚያወሩት ይሄን አረጋለው ይሄን አረጋለው ነው እንጂ ይሄን ሲስተም እቀይራለሁ ህግ የበላይ እንዲሆን እጥራለሁ የሚል ማንም ሰው አላየውም ና እዚህ ላይ ቢያተኩሩ ምክንያቱም ይሄ ስልሳ አመት ሰባ አመት በእግር ኳሱ ላይ የቆየ ችግር ሆኖ ሳለ ሁሉም ሰው አሁንም እዚህ ያሉ ሰዎች አደረጃጀት ሲስተም እያሉ የሚያነሱት ችግር ላይ ብዙ ተብሏል ነገር ግን እስካሁን ሊቀየር ያልቻለበት ምክንያት ያው ሰዎች በዚህ ሁኔታ ስለሚጠቀሙ ነው ብዬ ነው ያሰብኩት ና ይሄ ነገር የመጀመሪያው ችግር ነው ሁለተኛው ፌዴሬሽኑ ውድድር ላይ ነው የሚያተኩረው አመታዊ ሪፖርትም ሲቀርብ ይሄን ሰራን ይሄን ቀጣን ይሄን አረግን እንደዚህ አይነት ነገር ነው ቅድም ከዚሁ እንደ ተነሳው ዴቨሎፕመንት ስልጠና እና ናሽናል ቲም ላይ ብቻ ነው ፌዴሬሽን ሊሰራ የሚገባው ሁለተኛው ችግር ይሄ ነው በማያገባው ስለሚገባ ለምሳሌ ውድድር ላይ ለእንትና ሲፈርድ እንትና ይቆጣል ለንትና በማያገባው ችግር ውስጥ ተጠልፎ አንዱ ጠላት አንዱ ወዳጅ አንዱ ጠላት በዚህ ሁኔታ ችግሮቹ ላይ እንዳያተኩር ወይም ደግሞ ዋናውን ስራው እንዲረሳው ሆኗል ምክንያቱም አራት አመት ነው የሚሰጠው በአራት አመት ውስጥ አፍርሶ የተሻለ ውድድር የተሻለ መዝጊያ ስነስርአት የተሻለ ነው እንጂ የሚያስበው ስለ እድገት ስለ ናሽናል ቲሙ መጨረሻ ስለ አሰልጣኞች ስለ ዳኞች ብቃት ብዙም ተረስተዋል ና ይሄ የሌላው የፌዴሬሽኑ ችግር ነው ብዬ ነው ማስበው ሌላው ሴቶችን ማሳተፍ ላይ አሁንም ብዙ አመት ታሪክ ቢኖረንም ብዙም ነገር አላየንም አሁንም ምርጫው ላይ እንደምናየው ሴቶች እየተሳተፉ አደለም ይሄ ደግሞ እግር ኳሱ ቅድም እንዳልነው የሁሉም እንደመሆኑ መጠን አንዱን አካል ወይም ግማሽ የሚሆነውን አካል እንደ መዘንጋት ነው ወይም ደግሞ እዛው ውስጥ አሁንም ቢሆን ሴቶች ብቻ ሲያሆኑ ብቃት ያላቸውም ሆነው ወንዶችም ቢሆኑ ለሴቶቹ እግር ኳስ እስካሁን ምንም ነገር የሰማሁት የለም እና ይሄ ግማሹን አካል ወይም ግማሽ ኢትዮጵያን እንደ መዘንጋት ነው ብዬ ነው የማስበው ሌላው እግር ኳሱ ላይ እንደ ችግር ማየው ያው ሚዲያውን ነው ሚዲያው ብዙ ጊዜ አሁን አዲስ አዲስ ችግሮች ላይ ነው የሚያተኩረው መፍትሄም ሲሰጥ ሁል ሁልጊዜ ሰዎች ላይ ነው የሚያተኩረው ለምሳሌ አሁን አሁን ያለው የብሔራዊ ቡድን አሰልጣኝ አሸናፊ መሸነፉ ላይ ብቻ ነው የሚያተኩረው አሸናፊ እንዴት ተሸነፈ አሸናፊ አይደለም የተሸነፈ ሁላችንም ነን እግር ኳሱ ነው የተሸነፈው እና እዚህ እግር ኳስ ላይ ማተኮር ሲገባን አሸናፊን መቀጥቀጥ ላይ ነው የምናተኩረው ይሄ ደግሞ ለእግር ኳሱ መፍት ይሆናል ብዬ አላስብም ምክንያቱም የ ታሪክ የ ብሶት ነው አሸናፊ ላይ የምንወጣው እንጂ ስልሳ አመት ታሪኩን ብናስተካክል ወይም ደግሞ ከዚህ አመት ቀደም ብለን እዛ ላይ ብናተኩር መልካም ነው ብዬ ነው ማስበው ሌላው ያው ሌላው የሚዲያው ማድረግ ማለት ችግር ብዬ የማየው አሁን የሚነሱ ሀሳቦች አሉ ይህን ይዘን መጣለን ይህን እናረጋለን ይህን እንቀይራለን ይላሉ እነዚህ ነገሮች እነዚህም ቃሎች መፈጸማቸውን መከታተል አለበት ምክንያቱም ተሳስረን ምንሄድነን አንድ ሰው አደለም ቅድም እንዳልኩት አሸናፊ አደለም እግር ኳሱ ወይም የሆነ ሰው አደለም ወይም ማቶ ጁና አደሉ እግር ኳስ ሁላችንም ነን ስለዚህ ይመለከተናል ብለን ካሰብን አሁን የሚገቡት ቃሎችን በደንብ መያዝ ቀጥሎ መጠየቅ አሁን ችግሩ ይሄ ነው ተጠያቂነት የለም እግር ኳሱ አሁን እንደምናየው አሁን እያወቅ ነው ነው በጣም ትልቅ ሀይል ነው በጣም ብዙ በጎ ነገር መጥፎም ነገር ልናረግበት የምንችልበት ትልቅ መሳሪያ ነው ስለዚህ ይሄንን መሳሪያ እስካሁን በአግባቡ እየተጠቀምንበት አደለም እነዚህ የሚሆኑት አሁን ባነሷቸው ሀሳቦች ናቸው ብዬ ነው ማስበው አመሰግናለሁ አመሰግናለሁ ሰላም ደረጀ መቀጠል ትችላለ ከዛ መሀመድ ሀሳቦች ያልተነሱ ሀሳቦችን ለይተን እናንሳ ምክንያቱም ወደ መፍትዎቹ መግባት ስለሚኖርብን ያልተነሱ ሀሳቦች እና መቅረት የሌለባቸውን እናንሳ ደረጀ ጠገና ስፖርት ጋር ማለት ነው በአብዛኛው ዚያ ሀገር ስለ እግር ኳስ ችግር ሲነሳ ትልቁ በቃ ዱላ የሚያርፈው የመጀመሪያው ዱላ የሚያርፈው ኢትዮጵያ እግር ኳስ ፌዴሬሽን ላይ ነው ይሄ የሚዲያ ባለሙያ ስለሆንኩ ሁሌ የማደርገውን ነገር ነው የማውራው ማለት ነው አሁን ችግር ሲባል እኔ ቅድም ሚካኤል ያነሳውን ነገር ማንሳት እፈልጋለሁ የኢትዮጵያ እግር ኳስ ፌዴሬሽን በዚህ በፌዴራል ስርአቱ አማካኝነት እንዴት ይዋቀራል የሚለው በራሱ መታየት አለበት ብዬ ነው ማስበው ኔ ለምሳሌ ክልሎቻችን እንዴት ነው የሚዋቀሩት ለእግር ኳስ ፌዴሬሽኑ የሚላኩ አመራሮች እነማን ናቸው እንዴት ነው የሚመጡት ኮታ ነው ወይስ አቅምን መነሻ ያደረገ ነው አሁን ፌዴሬሽኑ ላይ መቶ እኮ አቅሙ በኮታ ይመጣና ይሄን አርግ ብለን ስንለው ከየት አምጥቶ ያንን ነገር የምንፈልገው እግር ኳሱ የሚፈልገውን ከየት አምጥቶ እንዲያደርግልን እንደምንፈልግ እኔ በጣም ግራኔ የገባኝ አሁን በቅርቡ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ የተደረገው ላይ አይተናል እግር ኳሳዊ የሚባል ነገር አንድም ቋንቋ አልሰማንም አንድም ቋንቋ እዚህ ውስጥ ያለ ሰው የገባ ሰው መታዘብ ይችላል የነበረው እግር ኳሳዊ ቋንቋ አልነበረም እንዴት ነው እግር ኳሳችን የማይወድቀው ይሄ ሁኔታ የቡድነኝነት አይነት አልነበረም እንዴ የነበረው እንትን ከእግር ኳስ ይልቅ እኮ ፖለቲካዊ ይዘት የነበረው ሀሳብ ነበር ሲንጸባረቅ የነበረው እግር ኳስ እኮ ከዚህ ነው የሚነሳው እኮ እግር ኳስ የሚፈልገውን ካላደረግንለት የሚፈልጉ ሰዎች የሚፈልጋቸውን ሰዎች እኮ ካላመጣንለት ስናወራ እንኖራለን እንጂ እድሜ ልካችንን መፍትሄ አይሆንም ይሄ ነው መፈራራት አለ የኢትዮጵያ እግር ኳስ ፌዴሬሽን ኢምፓወር ነው አሁን ክልሎችን ሄዱ እንዲህ አድርጉ ብሎ ማለት ይችላል አይችልም በቃ ፈራራ እውነቱን እንነጋገር ክልሎች በራሳቸው እየሄዱ አይደለም ይህንን በደንብ አድርገን መነጋገር ካልቻልን የኢትዮጵያ እግር ኳስ አሁንም ችግሩን ስናወራውረን ስናወራ እናድራለን እንጂ መፍትሄ አይመጣም ከዛ ነው መጀመሪያ ያለበት ከታች ነው ከወረዳ ነው ከቀበሌ ነው ከክልል ነው መምጣት ያለበት ብሔራዊ ፌዴሬሽኑ ኢምፓወር ይደረግ አሁን አቅም የለው አንድን ክልል ሄዶ እንደዚህ አርግ ብሎ ማለት አይችልም ከፍተኛ ችግሮች እየተፈጠሩ ያሉት የእግር ኳሱ ችግሮች ውድቀቶቹ እየመጡ ያሉት ከዚህ ነው ይሄንን ማጥራት ካልቻልን ወደፊት የፈለገው ነገር ብናመጣ አንለወጥም ወይንም የሚያስፈልገው ምንድን ነው ብሔራዊ ፌዴሬሽኑን እኛ አቅም ከሌለን በቃ ማኔጅመንቱን ለሚችል እንስተው አሁን ያለን ውስን ሰዎች አይደለም መቶ ሚሊዮን የኢትዮጵያ ህዝብ መጥቶ ቢጮህ መፍትሄ ነው መፍትሄው መጀመሪያ እግር ኳሱ የሚፈልገውን ነገር ለይቶ ማዋቅን ይጠይቃል ይሄ ስንል ደግሞ የችግሩ አካሎች ከኒ ይጀምራል እዚህ ቤት ያለው ይጀምራል ሁሉም አካል ነው ማለት ነው የኢትዮጵያ እግር ኳስ ፌዴሬሽን ብቻ ተለይቶ እሱ ላይ ብንረባረብ የሚመጣ ነገር የለም ይህን ነው ምለው መልካ መሀመድ መቀጠል ትችላለ ወደ መፍትዎቹ ልንመጣ ነው እድል ያልሰጠኋችሁ በኋላ ላይ መፍትዎቹ ላይ ሀሳብ ታነሳላችሁ መሀመድ መቀጠል ትችላለ አመሰግናለሁ ሰላም አሁን በተነሱት ነገሮች ላይ እንዳሉ ሆነው እኔ ማለት የምፈልገው በዚህ በተጨማሪ አሁን እንኳን በዚህ በዚህ ቤት ውስጥ አሁን ኢቢሲ ራሱ ከጠራቸው ባለሙያዎች ውስጥ ከችግሩ ግዝፈት አኳያ ያለነው ሰዎች በቂ ማለት አንችልም ችግሮችን ነጥረው አውጥተው ካልተወያዩበት ማን ሊያወጣው ይችላል ስለዚህ ፍራቻል አለ እንደተባለው ፍራቻል አለ ዛሬ ይህንን ነገር እኔ ብናገር ከፌዴሬሽን ወይም ከክለብ ወይም ደግሞ ባለኝ በሙያ በምሰራበት ነገር ላይ ነገ ተጽዕኖ ያድርብኛል የሚል ፍራቻል አለ ግን እሱ አደለ የሚያሳስበው አገራዊ ጉዳይ ላይ በሆኑ ነገሮች ላይ አሳልፎ ራስ መስጠት የሚታይበት ነገር የለም ቅድም እንዳልኩሽ ነው መጀመሪያም እንደተናገርኩት ነው በወደቀ ነገር ላይ ብቻ ነው እየተረባረብን ያለንበት የምለው ይሄ ነው አንዱ ማሳያው ይሄ ነው ቢሆን ቢሆን ዛሬ ይሄ መድረክ ብዙ ሰዎችን ሊያሳትፍ ብዙ ሀሳቦችን ሊያንሸራሽር ብዙ ችግሮችን ሊጠቁመን የሚችል መድረክ ነበር ግን እንደምታዩ ነው ከአሰልጣኝ ከተጫዋች እንኳን እኔ አላየም ከፌዴሬሽን አመራር እንደው ብቻ ነው ከዛ የመጣው ማለት ችላለሁ የት አለ የፌዴሬሽን ሰዎች ከረንት የሚሰሩ ሰዎች የት የክለብ አመራሮች የት የክለብ ተጫዋቾች የት የክልል ሰዎች ሰራ ባው ለጉባኤው ብቻ አይደለም እንደዚህ አይነት ነገር ላይ አሰብስብን መምጣት ያለብን ችግሮች እስከሆኑ ድረስ ይገባኛል ይሰማኛል አይደለም ስሜት ኖሮን እዚህ ቦታ ላይ የፈለገው ይምጣ ሀገራዊ ጉዳይታ ድረስ በዚህ ነገር ላይ ወደ ኋላ ስለምንል ብቻ ነው ሰው ይፈራል ኤቲካልም አደለም እው ሚዲያ በተነሳው ነገር ላይ ሁሉም ጥሩ ይሰራሉ ሁሉም መጥፎ ይሰራሉ የሚል ነገር አይደለም ያለኝ ጥሩ ሚዲያዎች አሉ እናበረታታቸው ይገባል ግን ሚዲያዎች ደግሞ እነሱ ባለሙያተኞችን ጋብዘው እንደዚህ አይነት ነገሮች አሉን ይሄንን ነገር እንፈልጋለን ካንተ ሲባል ሚሸሻል በበሰለ ነገር ላይ ብቻ የሚሳተፍ ሰዋል። ያ ችግር ነው ስለዚህ ሚዲያን ብቻ ሲጀመር ራሱ ከፌዴሬሽንም ሰራተኞች ከአሰልጣኝ ከቡድን አመራር ከተጫዋች ትችት የሚፈራ ሰው ነ ያለን አሁን ያለንበት ሰዓት ላይ ትችት ይፈራል ስራውን አደለም የሚፈራው ሰው አሁን ሚዲያን ይፈራል ሚዲያውን ስለሚፈራ ነው እንደዚህ አይነት ቦታ ላይ መገኘት የማይፈልገው ለምን ሚዲያም እንዲህ አይነት ነገሮችን ሲያቀር በተገቢው ነገር የሚፈለገውን ነገር መስጠት መቻል አለብን። ስለዚህ ሚዲያ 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 ይላሉ ሚዲያ የሚያየውን ነገር ይዘግብ ከዛ ወጣ ላለ ነገር ላይ ግን ያው ጥያቄ የሚነሳበት ነገር ስለሚኖር እነሱም በዛ ነገር ላይ መስተካከል እንዳለባቸው ይገባኛል ግን ሚዲያ እንደዚህ እያለ ነው በናሽናል ቲሙ ላይ የሚታይ ነገር እኮ ሚዲያ እንደዚህ አይነት ነገር ቢሰጥ አይገርምንም ሌላው ዓለም እኮ ብዙ ነገሮች ይባላል በሚዲያ እና ሚዲያ እንደዚህ እየተባለ ነው ሚዲያ እንደዚህ ስለሚል ነው የሚለውን አይነት ነገር እኔ አልቀበለው እንደ ባለሙያ እኔ ሚዲያ የሚያየውን ነገር በሙያ የሆነ ሰው ሙያን መሰረት አድርጎ የሚታቻይን ከሆነ ለእኔ አንድ ግብአት ነው በመተዋወቅ ነው እዛ ጋር እየተሰራ ያለው ስለዚህ ወጣት አሰልጣኞችን ወጣት ታዳጊዎችን አመዳፋሽ የሚያደርግ ስራ ነው እየተሰራ ያለው እና መሻሻል መቻል አለበት ይሄ ነገር አንዱም ችግር ይሄ ነው በአቅም አይደለም የመጣ ነው እዛ ጋር በአቅም ስላልመጣንም ነው እንደዚህ አይነት ችግሮች ፈጠው የወጡት ለዚህ ምሳሌውም ደግሞ እዚህ ጋር ማስተካከል ባለሙያቶች ባለሙያዎችም አሉ እዚህ ጋር ኢትዮጵያ ውስጥ አሁን ስንት ኢንስትራክተሮች አሉ ስንት የእግር ኳስ ኢንስትራክተሮች አሉ። ባሉን ኢንስትራክተሮች ተጠቅመናል? ያሉን ኢንስትራክተሮች በተገቢው መንገድ ያንን የኢንስትራክተርነትን እድል ወይም ደግሞ ላይሰንስ ነው ያገኙት? ይሄ ሊጠየቅ ይገባል። ይሄ ችግር ነው። አሁን የሚባለው ባልሰራንበት ነገር ላይ ይዘን በኋላ ላይ ወደ ተግባር ስንመጣ ይቸግረናል። እየታፈሰ ነው እየተሰጠ ያለው። ላይሰንሱም እየታፈሰ ነው የሚሰጥ ኢንስትራክተርነት ቀላል ነገር አይደለም ኢንስትራክተር ማለት ስለዚህ ባሉን ኢንስትራክተሮች ራሱ ስንት ሰዎች ስንት ተጫዋቾችን አፍርተናል ስንት ለውጥ አምጥተናል ስንት ባለሙያቶችን አፍርተናል ይህ ሊጠየቅ ይገባል ችግር ነው ዝም ብሎ ስለተሰጠ አይደለም አቅም ሳይኖራቸው ገንዘብ ምንም ሳይኖራቸው ትልቅ ደረጃ ላይ የደረሱ ሀገሮችን እያየን ነው በአፍሪካ ደረጃ ምሳሌ መውሰድ ይቻላል እኮ ገንዘብ አይደለም ባለው ችግር ላይ እነዚህ ነገሮች መስተካከል መቻል አለባቸው እንደ ትልቅ ችግር መታየት አለባቸው ብዬ ነው ማስበ አመሰግናለሁ